በርየን መርቆ የበሬን ለታ ንጫት መታ ዳቦ በገበታ በዋንጫ ጋጋታ በርየሆ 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 ሄሎ አቤት እግዚአብሔር ይመስገን አለን ይመስገን ሰላም ነው ስራ ቦታ ነኝ ቁጥቋጦ ወለቄ ወለቄ እኮ ይቆጠቆጣል ይህ በአዲስ ቴክኖሎጂ የተጀመረ ነው። ሲዘራም በምርጥ ዘር ተሞክሮ የተሰጠ ነው ነው በቪኤም እንድንዘራ እና ከዛ ደግሞ እንድንከባከብ መመሪያ ትምህርት ተሰጥቶ ነበረ። አሁን በአግባቡ ከዘራን ከ15ኛ ቀን በኋላ አንድ ጊዜ አረማርመናል። አሁን ደግሞ ወደ 25ኛ ቀን ውስጥ ነው በቃ እየኮተኮትን ያለ ነው። አዲስ ነገርን የግድ ነው አዲስ ነገርን እኮ መንከባከብና ጥሩ ነገር ለማድረስ የግድ እንክብካቤ አስፈልጊ መሆኑን ስለተረገነዘብን ያንን ደግሞ ተሞክሮውን ተግብ ለማድረስ የኮተኮተና የተንከባከብ ነው አሁን እንደዛ ነው መንከባከብ አለበት እና ከእንትን ነጻ እሺ ማየት ወሳኝ ነው እንግዲህ እንታወም እንትን ይባላል።